የአዋጅ አብ ወወልድ መንፈስ ቅዱስ አዶ አምላክ አሜን ተወደዳችሁና የተከበራችሁ ከዚህ ከኦሴን የቴሌቪዥን መንፈሳዊ መራገብር የምትተላለፈላችሁን የእግዚአብሔርን ቃል በአገር ውስጥም በውጭ ሆናችሁ የምትከታተሉ የአምላካችን የእግዚአብሔር ልጆች የእናታችን ድንግል ማርያም የአዘራና የአስራት ልጆች የቅዱሳን ሰማታት የቅዱሳን ጻድቃን ወዳጆች እስከ ሞት ድረስ በወደደንና ባከበረን በአምላካችን በእግዚአብሔር ፍጹም በሆነ ሰላምታ ሰላም እንደምን ቆያችው አሜን አምላካችን ቅዱስ እግዚአብሔር የበዛውን አጤታችንን በምረቱ አሳልፎ እንደ አጤታችን በዛት እንደ ሰውነታችን ክፋት ሳይመለከት ይችን ሰዓትናችን ጊዜ ሰጥቶ ከሁሉ የተሻለውን ድምፁ እንድንሰማ ስለረዳን ስሙ ለዘላለም የተመሰገነ ይሆንልን በድካማችን ጊዜ የምታበረታን ባዘናችንም ጊዜ የምታጽናናን ከመስቀል ስር ስለ ሁላችን እናቶና የተሰጠችን እናታችን ቅድስተ ቅዱሳን መልጃዋና ጸሎቷ አይለየን የጻድቃን የሰማዕታት የቅዱሳን መላእክት ሁሉ ተራዳይነት ከሁላችን ጋር ይሁን እንግዲህ እግዚአብሔር አምላክ ቢረዳንና ቢፈቅድልን በዛሬው ትልቅ በሆነው በአልለት ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ በክብር ወደ ሰማይ ስለማረጉ የምንነጋገርበት ዕለት ስለሆነ ቤተክርስቲያን ይህን ዕለት በታላቅ ድምቀት የምታከብር መሆኗ ይታወቃል እኛም ዛሬ የጌታችንን እርገት ምክንያት በማድረግ ለትምህርታችን መነሻ አድርገን የምንነጋገርበት የመጽሐፍ ቅዱስ ክፍል የሐዋርያት ስራ ምዕራፍ አንድ ቁጥር አስራ አንድ ላይ ተጽፎ በሚገኝ የእግዚአብሔር ቃል ይሆናል ቃሉ ሲሄድ እንዳያችሁት እንዲሁ ይመጣል ሲሄድ እንዳያችሁት እንዲሁ ይመጣል የሐዋርያት ሥራ ምዕራፍ አንድ ቁጥር አንድ ላይ ስንመለከት ይህንን ኃይለ ቃል እናገኛለን እንግዲህ የተወደዳችሁና የተከበራችሁ የእግዚአብሔር ልጆች አምላካችን ቅዱስ እግዚአብሔር በመጀመሪያ በነበሩት ለአባቶቻችን ከመንገድ ሲወጡ በሚጣፍጠው ቃላት በሚያሳርፈው ቃሉ ህዝቡን እየመከረ ከመንገዳቸው እንዳይወጡ እግዚአብሔርን ጸንተው እንዲያመልኩት በነቢያት ላይ እያደረ ያስተምር እንደነበረ ቅዱስ መጽሐፍ ይነግረናል በሐዋርያትም ላይ አድሮ እግዚአብሔር አምላክ ወልድ ኢየሱስ ክርስቶስ አስተምሯል እግዚአብሔር ብዙ ጊዜ የተወደደ ቃሉን እኛ እንድንሰማ እኛ እንድናደምጠው እኔን ብቻ ስሙኝ እያለ እግዚአብሔር በደከመው ልባችን ላይ ሊያሳርፈን ቃሉን የሚያመጣው የሚናገረን በእረፍት እና በሰላም ከእግዚአብሔር ጋር መኖር እንድንችል ነው ወገኖቼ ያለ እግዚአብሔር ቃል ስንኖር መርህ ሊኖረን አይችልም የእግዚአብሔር ቃል የሚያሳርፍ ነው ስኬታችን ውጥናችን ባልንበት የሚኖረው እግዚአብሔር ከኛ ጋር ሲኖር ብቻ ነው ስለዚህ በሐዋርያቱ ላይ ያደረው እግዚአብሔር ያስተማረው እግዚአብሔር በነቢያቱ ላይም ደግሞ አድሮ የመከረው እግዚአብሔር ዛሬም ቃሉን ናፍቀው በሆስፒታል በደዌ ዳኛ ቆራኛ ለተያዙትም እግዚአብሔር ይናገራል። እንዲሁም ደግሞ ጊዜ ኖሯቸው የእግዚአብሔርን ቃል መስማት ቸል ሰዎች እግዚአብሔር ይናገራል። በቤተ ክርስቲያን ጥላ ስርም ተጠልለው ለምለም በሆነው መስክ ቃሉን ዕለት ዕለት ለሚናፍቁ ልጆቹም እግዚአብሔር ይናገራል ወገኖቼ የእግዚአብሔርን ቃል በእምነት ስንቀበል ስንሰማ ቃሉ ያሳርፋል ቃሉ ይፈርድልናል በሰማነው ቃል ደግሞ መታነጽና ፍሬ ማፍራት ሲገባን መፍሬ ማፍራት ካልቻልን ቃሉ ይፈርድብናል የእግዚአብሔር ቃል ሁለት አፍ ካለው ሴፍ ይበልጣል ተብሎ ተጽፏል ስለዚህ እንዳይፈረድብን እንዲፈረድልን ከጠላት ዲያብሎስ እንድንድን ባይናችን ከማናያቸው ረቂቃን ከሆኑ ከጨለማው ሰራዊት ጋር የምናደርገውን ትግር እናሸንፍ ዘንድ እግዚአብሔር ዛሬ ይናገረናልና ሐዋርያው እንደተናገረው የሰሙት የእግዚአብሔር ቃል ከሰሜዎቹ ጋር ስላልተዋደ አልጠቀማቸውም እንዳለ ሁሉ እኛም ደግሞ በመስማት ብቻ ሳይሆን ሰምተን በምግባር በመቀየር የእግዚአብሔርን ቃል ወደ ስራ ቀይረን በህይወት መኖር እንድንችል አምላካችን እግዚአብሔር ይርዳን የእግዚአብሔር ቃል ስሄድ እንዳያችሁት እንዲሁ ይመጣል ይላል የሐዋርያትን ሥራ ምዕራፍ አንድ ጀምራችሁ ስታነቡ ይህንን ኃይለ ቃል ቁጥር 11 ላይ ታገኛላችሁ እንግዲህ ዛሬ ቤተ ክርስቲያን በታላቅ ድምቀት የአምላኳን የጌታዋን የኢየሱስ ክርስቶስን ወደ ሰማይ ማድረግ የእርሱ ተከታይ ለሆኑ ልጆቹ አባት ብለው ለሚሰበሰቡት ሁሉ በታላቅ ድምቀት በታላቅ ብርታት የአምላኳን እርገት ለዓለም ሁሉ ታስተምራለች ታውጃለች ማለት ነው የእግዚአብሔር ቃል አምላካችን ኢየሱስ ክርስቶስ እንደሚነግረን ከማድረጉ በፊት ደቀ መዛሙርቱን እንደመርሲ መርጣቸው በዮሐንስ ወንጌ በምዕራፍ 14 ላይ እንደምናገኘው ማድረጉንና ወደ ሰማይ መውጣቱን ወደ አባቱ መሄዱን ነግሯቸው ነበር ነገር ግን አምላካችን ኢየሱስ ክርስቶስ እነዚህ ደቀ መዛሙርት ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ እያለ እሄዳለሁ እያለ ሲነግራቸው ተስፋ እንዳይቆርጡ ነው ተስፋቸው በምድር ላይ ብቻ ሆኖ እንዳይቀር በሰማይ ያለው የተሻለ እንደሆነ በዚያ ያለው ህይወት ሰላም ያለው ህይወት እንደሆነ ክርስቲያን በምድር ብቻ የሚቀር እንዳይደለ በላይ ያለውንም ያስቡ ዘንድ ለመረጣቸው ደቀ መዛሙርቱ አምላካችን ኢየሱስ ክርስቶስ ያጽናናቸው ያበረታታቸው ይነግራቸው እንደነበረ ቅዱሱ መጽሐፍ ይነግረናል በዚህ ባህርያ ስራ በምዕራፍ አንድ ቁጥር አንድም ጀምረን ስንመለከት እንዲህ ይላል ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍኩ ይላል ኢየሱስ ክርስቶስ ቅዱሳንን ደቀ መዛሙርትን ካዘዛቸው በኋላ ነው የሚለው የማቴዎስ ወንጌል ምዕራብ 9 ቁጥር 35 ላይ ስንመለከት ጌታ ኢየሱስ ክርስቶስ እነዚህን ደቀ መዛሙርት ከተለያየ ቦታ ከመጥራቱ በፊት ቁጥር 35 ላይ ስናይ ጌታ ኢየሱስ ክርስቶስ ወደ አይሁድ ሙክራብ እንደገባ ይነግረናል በሙኩራቦቻቸው ድዎቻቸውን እየፈወሰ መከራ የጸናባቸው መከራቸውን እያቀለለ ባለበት ሰዓት ላይ ብዙዎች እረኛ እንደሌላቸው ወድቀው በየቦታው ነበር ነበርና አየና አዘነላቸው ይላል እግዚአብሔር በባህሩ የወደቀን ያያል ወገኖቼ ክርስቲያን ማየት ነው እና ነውና የወደቀውትን እንድና ያምላካችን እግዚአብሔር ይርዳል አየና አዘነላቸው ካዘነም በኋላ ከንፈሩ መጥቶ አንገቱን ነቅንቆ አላለፈም እግዚአብሔር ሲመለከተን መከራውን ያሳልፋል ችግሩን ያሳልፋል በዚህ ዘመን አሁን ባለንበት እግዚአብሔር ወይ ተመልከተ ልንል ይገባል መከራው ያልፍ ዘንድ የጦርነቱ ዜና ያበቃ ዘንድ ሰላም ይነገር ዘንድ እግዚአብሔር ሊያን ይገባል አየና አዘነላቸው በዚህ ሰዓት መከሩ ብዙ ነው ሰራተኞች ግን ጥቂቶች ናቸው ስለዚህ የመከሩ ጌታ ሰራተኞችን ያዝ ዘንድ ለምኑት ብሎ ተናገር መከር የተባሉት ህዝቡ ነው ወድቀዋል ደክመዋል አይኑ የጠፋበት አለ በቁስል በአጋንንት ስራት የሚጨነቅ አለ ወቅቱ ደስ አይልም ነበር ጌታ ኢየሱስ ክርስቶስ አለምን በሚመለከትበት ጊዜ ሁሉ ደክመዋል ዛሬም ያለንበት ሁኔታ ለእይታ ደስ አይልም ወገኖች የተመለከተን የምንለው ዛሬ ነው ገበሬው አርሶ አምርቶ የሚኖረው ዝናብ ጠፍቶ እርሻውን አርሶ እየተጠባበቀ እያለቀሰ ነው ያለው በዱር የሚኖረው አራዊት በሌሊት የሚሰለጥነው ወደ ወንዝ ዋፈለገ አይቶ የሚጠጣውን ወንዙ ደርቁበት እየተጨነቀ ነው ያለው ህፃናት በረሃብ እያለቁ ነው ያሉት ሀገር በጦርነት ውስጥ ነው ያለችው ጠላት ዲያብሎስ በልዩ ልዩ ሁኔታ ክፉ ነገር እያመጣ ነው ያለው ስለዚህ በዚህ ዘመን እንዲህ ውጥረት በሆነ ዘመን ጌታ ኢየሱስ ክርስቶስ ሊመለከተን ይገባል ወቅቱ ጥሩ አልነበረም አየና አዘነላቸው መከሩ ብዙ ነው አለ ሰራተኞች ግን ጥቂቶች ናቸው ስለዚህ ሰራተኞችን ያዝ ዘንድ የመከሩን ባረቤት ለምን ብሎ እነዚህን አስራሁለቱን ደቀ መዛሙርት ከተለያየ ቦታ ሰበሰባቸው ለራሱ ጠራቸው ሐዋርያው ሉቃ ሲጽፍልን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተምረው ዘንድ ስለጀመረ ሁሉ መጀመሪያውን ነገር ጻፍኩ ደግሞ አርባ ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከህማማቱ በኋላ ያ ሆኖ ለእነርሱ ራሱን አሳያቸው ይላል ከህማማቱ በኋላ ከተሰቀለ በኋላ ከሙታን ተለይቶም ከተለሳ በኋላ ለአርባ ቀን እነዚህ አብረውት ያሉት ከተለያየ ከታናሽነት ስፍራ የተሰበሰቡት ለታላቁ ለወንጌል አገልግሎት የተጠሩት ደቀ መዛሙርት ፈርተው ከወጡበት አላማ ወደኋላ እንዳሄዱ ሁሉን ትተን ተከተልንህ ብለው የመሰከሩለትን ጌታ ጥለው ወደኋላ እንዳይመለሱ ከሙታን ተለይቶ ከተነሳ በኋላ ለአርባ ቀን በተለያየ ሁኔታ እየተገለጠ ያጽናናቸው ያበረታታቸው እንደነበረ ነው ቅዱሱ መጽሐፍ የሚነግረን ሌሎች ወደ ይማሆስ ሲሄዱ ሁለቱ ተገልጦላቸዋል ፊታቸው ጠውልጎ በደከሙ ሰዓት ወደ ቀደመ ህይወታቸው ሲሄዱ ማላቸው ልክ እንደ ሶስተኛ ሰው ሆኖ የሆነውን ሁሉ ነግሮ በሚነግራቸው ነገር ለባቸው ከቃሉ የተነሳ በሚስጥር እስኪቀልጥ ድረስ ያለውን ነገር አስረድቶ ነግሯቸዋል እንዲጸኑ ማለት ነው በተዘጋው ቤትም መጥቶ ሰላም ለእናንተ ይሁን ብሎ ፈርተው ደክመው ላሉት ከፍራቸው የተነሳ በራቸውን ዘክተው ላሉት ደቀ መዛሙርት ማላቸው ሆኖ ሰላም ለእናንተ ይሆን ብሎ የተወጋው እጆቹን አሳይቷቸዋል ጌታ ኢየሱስ ክርስቶስ ዛሬ ብዙ የተዘጉ የሚመስሉ ነገሮች አሉ ወገኖቼ እግዚአብሔር ሲገባ ሁሉ ይከፈታል ብዙ የጨለመ የሚመስል ነገር አለ እግዚአብሔር ሲገባ በሚደነቅ ብርሃን ይመላል ይህንን ነው ክርስቲያን መናፈቅ ያለበት በዝቅታ ውስጥ እየኖረ በማይሆን ህይወት ውስጥ በከፍታም ቢሆን በዝቅታም ቢሆን ሁሉን አዲስ ማድረግ የሚችለው እግዚአብሔር በጊዜው መምጣቱ ስለማይቀር በመጽናት እግዚአብሔርን መለመን ያስፈልጋል ያን ጊዜ ፍራታችን ይለቃል ያን ጊዜ ፍሮሃን ከሆን ደፋሮች እንሆናለን እና ደቀ መዛሙርቱ ፈርቶ በር ባሉበት ነው በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ብሎ የነገራቸው ሉቃስ እየነገረን ያለው ይህን ነው ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ነገር ግን ከእኔ የሰማችሁትን አብ የሚሰጠውን የተስፋ ቃል ጠብቁ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ እያለ የአብ ከአብ የሚወጣውን የሰጣቸውን ተስፋ ቅዱሱ የሚያጽናናውና የሚያበረታታው የእግዚአብሔር መንፈስ እንደሚመጣና ይህንን መንፈስ ደግሞ ለመቀበል ከኢየሩሳሌም እንዳይወጡ አስጠነቀቃቸውን የሚለን እባካችሁ ከቤቱ እንዳንወጣ አምላካችን እግዚአብሔር እይርዳል በሚያጽናናው በሚያበረታታው በአምላካችን በክርስቶስ እቅፍ ውስጥ ሆነን በጊዜውም ያለ ጊዜውም በመቆም የእግዚአብሔርን ተስፋ መቀበል እንድንችል አምላካችን እግዚአብሔር እይርዳል እነርሱም በተሰበሰቡ ጊዜ ጌታሆ በዚህ ወራት ለእስራኤል መንግስት መንግስትን ትመልሳለህን ብለው ጠየቁት እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ዓለም ዳርቻም ድረስ ምስክሮቼ ትሆናላችሁ አለ ጌታ ኢየሱስ ክርስቶስ ምስክሮቼ ምስክር ሰማት ማለት ምስክር ማለት ነው የጌታን ሳይ የሚመሰክሩ ጌታ ሞቶ እንዳልቀረ ሞቶ የሞትን ሞጊያ ሰብሮ እንደተነሳ የሚናገሩ የሚመሰክሩ ነው አዳኝና አምላክ እንደሆነ ፈራጅ እንደሆነ እንዲናገሩ ምስክሮቼ ትሆናላችሁ ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ ደመናም ካይናቸው ሰውራ ተቀበለችው እርሱም ሲሄድ ወደ ሰማይ ትኩር ብለው እንደሚያዩ እንደነበሩ መጽሐፍ ቅዱስ ይነግረናል እያዩት ከፍ ከፍ አለ እየባረካቸው እየባረካቸው ከፍ ከፍ አለ ደመናም ተቀበለችው ነው የሚለው ደመና ስጋ መልበሱን ነው የሰውን ስጋ ለብሶ ወደ ሰማይ ማድረጉን ራይ መጽሐፍ ላይ እንደምንነግረን በምዕራፍ አንድ ላይ የምናገኘው ከደመና ጋር ይመጣል ከለበሰው ስጋ ጋር ይመጣል አምላካችን ኢየሱስ ክርስቶስ ሲያርግ በዘበሰው አካሉ በለበሰው ስጋው እንደሆነ ለማሳየት ለማጠየቅ ከደመና ጋር ደመናም ተቀበለችው እያለ ቅዱሱ መጽሐፍ ይነግረናል አምላካችን ኢየሱስ ክርስቶስ ለሚወዳቸው ለነዚህ ደቀ መዛሙርትም ከመሆኑ አስቀድሞ ከማድረጉ በፊትም አነጋግሯቸዋል ነግሯቸዋል የዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ስንመለከት ስፍራ አዘጋጅላችሁ ዘንድ እሄዳለሁ ህጅም ስፍራ ባዘጋጀውላችሁ እኔ እናንተ ደግሞ ትመጡ ዘንድ እንደገና እመጣለሁ ስፍራ አዘጋጅላችሁ ዘንድ እሄዳለሁ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ እሄዳለሁ። እኔ ባለውበትን ደግሞ እናንተም ትመጡ ዘንድ እንደገና ወስዳቸዋለሁ መጣለው እያለ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ለሚወዳቸው ለሚራራላቸው ይነግራቸው ያስተምራቸው ነበር መንገዱንም ታውቃላችሁ ወደምሄድበትም ደግሞ ታውቃላችሁ እያለ እና መንገድ እውነት እርሱ መሆኑን ጌታን ሳያውቁ ማንም ሰው ክርስቶስን ሳያውቅ አባቱን አብን ማወቅ እንደማይችል መንገድ እርሱ ነው በእርሱ በኩል ህይወት ይገኛል አብን ማወቅ የምንችለው ክርስቶስን ስናውቅ ነው አይሁድ እግዚአብሔርን ያምናሉ ጌታን ስላልተቀበሉ ግን እግዚአብሔርን ማወቅ አልቻሉም ሊያድናቸው የመጣውን እግዚአብሔር ወልድ ኢየሱስ ክርስቶስ ሰቅለው ገድለውታልና ስለዚህ አምላካችን ኢየሱስ ክርስቶስ እውነትና መንገድ እርሱ መሆኑን ህይወት እርሱ መሆኑን ለደቀ መዛሙርቱ መንገዱን ታውቃላችሁ ወደሚሄድበትም ታውቃላችሁ ስፍራ አዘጋጅላችሁ ዘንድ እሄዳለሁ 13 ላይ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለዋል ወደ አብ እሄዳለሁ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ ዛሬ ቅዱሳን ሰማዕታት ይህንን አምላክ አክብረው የሰማትነትን አክሌል ተቀዳይተዋል ከሚገድሏቸው ከአላውያን ነገስታት ፊት ድነዋል በሚነደው እሳት ውስጥ ሆነው አክብረውታል ያከበሩት ጌታ ኢየሱስ ክርስቶስ በእሳት መካከል አልተዋቸውም ከፍ አድርገው ያመሰገኑት ጌታ አመስግኗቸዋል ክርስቲያን እንደዚህ ነው እንደ እሳት በሚባላ ኑሮ ውስጥ እየኖረ በሚያንገበግብ ህይወት ውስጥ እየኖረ ለማይጠፋው በሰማይ ላለው የሚሰራ ነው ጌታ ኢየሱስ ክርስቶስ በስሜ የምትለምኑትን ሁሉ አደርገዋለሁ ቁጥር 29 ላይ ከሆነም በኋላ ታምኑ ዘንድ አሁን አስቀድሜ ሳይሆን ነግር ያቸዋለሁ አለ ማረጉን መሄዱን ስፍራ ሊያዘጋጅላቸው ወደ ሰማይ መሄዱን ከመሆኑ በፊት ሲሆን እንድታምኑ አስቀድሜ ነገርኳችሁ ስለዚህ አምላካችን ኢየሱስ ክርስቶስ ይህንን ሀይለ ቃል ተናገረ በዚህ በማርቆስ ወንጌል በምዕራፍ 16 ቁጥር 19 ላይ እርሱም እነርሱም ወጥተው በየስፍራ ሁሉ ወንጌልን እንደሰበኩ ስለነገራቸው ቀድሞ ስለነገራቸው እስከ ቢታንያ ድረስ አውጥቷቸው እያዩት በርቀት በርቀት ሳይሆን በርቀት ወደ ሰማይ ሲያርቅ ስላዩት አልተደነቁም አልተደነቁም ያላቸው የነገራቸው ተስፋ ከሁሉ ስለሚበልጥ አስጠንቅቋቸው ስለነበረ እንደሚሄድ ቀድሞ ነግሯቸው ስለነበረ በኢየሩሳሌም በየስፍራ ሁሉ ወንጌልን ይሰብኩ ነበረ ጌታም ከእነርሱ ጋር አብሮ ይሰራ ነበር ነው የሚለው መጽሐፍ ቅዱስ ክብር ምስጋና ላመላካችን ለእግዚአብሔር ይሁን ዛሬም በስጋ እያለን በተለያየ በመንፈሳዊ ስራው ስንሰማራ እግዚአብሔር ከኛ ጋር አብሮ ይሰራል ወገኖች በንግዳችን እግዚአብሔር አብሮ ይሰራል በሕይወታችን እግዚአብሔር አብሮ ይሰራል በተዳራችን አብሮ ይሰራል እግዚአብሔር ስለዚህ ያለ እግዚአብሔር ምንም ሰው ሊያደርግ አይችልም አማኝ እግዚአብሔርን ሳያስቀድም መውጣት አይችልም የሚያምን ሰው እግዚአብሔር ቀደምልኝ ሳይል ልክ እንደ ሙሴ ሰዓት ቀደም አታስቀድመኝ ብሎ ነው አማይ መውጣት የሚችለው እንጂ ያለ እግዚአብሔር አሳ ከወጣ በኋላ መተንፈስ እንደማይችል ሁሉ ክርስቲያንም ከእግዚአብሔር ስለይ መተንፈስ አይችልም ስለዚህ አምላካችን ኢየሱስ ክርስቶስ ይህንን ነገር እንደሚያርግ እንደሚ ስለነገራቸው ደቀ መዛሙርቱ የእግዚአብሔርን ቃል መስበክ ማስተማር ነው የጀመሩት እያዩት ከፍ ከፍ ሲል አይተውት በጸሎት ነው የተጉት አምላካችን ኢየሱስ ክርስቶስ ይህንን ነገር ከተናገረ በኋላ ዳግመኛ መጣለሁ ብሎ ነግሯቸው ስለነበረ ክርስቲያን የሆነ ሁሉ ያንን ጌታ ለፍርድ እንደሚመጣ የሄደው ተመልሶ እንደሚመጣ ልክ በርዕሳችን ላይ እንዳገኘ ነው ይህ ወደ ሰማይ ሲያደርግ ያያችሁት ጌታ ኢየሱስ ክርስቶስ እርሱ ደግሞ እንዳያችሁ ተመልሶ ይመጣል ብለው መላእክት እንደመሰከሩ ሁሉ ክርስቲያን የጌታን መምጣት እንዳረገ ሁሉ ዳግመኛ እንደሚመጣ ያምናል ማለት ነው ለዚህ ነው በጎ ስራ የምንሰራው እግዚአብሔር ይመጣል መዝሙር 49 በቅንፍ 50 ቁጥር አንድ ላይ የአማልክት አምላክ እግዚአብሔር ተናገረ ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ምድርን ጥራት ከክብሩ ሙበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ዝምም አይልም አምላካችን በፊቱ እሳት ይነዳል ይላል ያኔ በቤተልሔም ተወልዶ እንደ ህፃናት አድጎ የወደቁትን አንስቶ አይን ላጡት አይን ሰጥቶ በተለያየ መከራ ውስጥ ያሉትን ጠላት ዳቢሮስ አምስት መቶ ዘመን ስጋችንን በመቃብር ነፍሳችንን በሲኦል ሲረቅ ሲያስጨንቀን የነበረውን በቤትልሔም የተወለደው ህፃኑ ወልድ ኢየሱስ ክርስቶስ አድጎ በመስቀል ላይ ያንን ሞት እንደሰበረው ሁሉ ዳግመኛ ሊያስተምረን ወይንም ደግሞ ዳግመኛ መከራ ሊቀበል አይደለም የሚመጣው ወገኖቼ ጌታ ይመጣል ኢየሱስ ክርስቶስ ይመጣል ሲባል ዳግመኛ ሊሰቀል አይደለም የሚመጣው የሚመጣው ለፍርድ ነው እውነተኛው መምህር እውነተኛው ጌታ ኢየሱስ ክርስቶስ ሲመጣ ያስተማረንን ሊጠይቀን ነው የሚመጣው ፍሬውን ከገለባው ሊለይ ነው ጨለማን ከብርሃን ሊለይ ነው በራይ ምዕራፍ ሁለት ላይ እንደምናገኘው ከአፉ የተሳሉ ሁለት ሰይፎች ይወጣሉ እንደተባለ አጢአተኞችን ሊፈርድባቸው ጻድቃንን ደግሞ ሊፈርድላቸው ስልጣን በእጁ የሆነ ጌታ ሊፈርድ ይመጣል መዝሙረኛው ዳዊት በመዝሙር 49 በቀን 50 ቁጥር አንድ ላይ የሚናገረው ይህ ነው አምላካችን ዝምም አይልም እሳት በፊቱ ይነዳል ብሎ ጌታ ኢየሱስ ክርስቶስ የተናገረውን ኃይለ ቃል ብሎ የተናገረውን መዝሙረኛው ዳዊት እንደሚመጣ አረጋግጦልናል ማለት ነው ሌላው ትንቢተ ሚልኪያስ ስናነበው እንደ ምድጃ እንደ እሳት ምድጃ የሚያቃጥል ቀን ይመጣል ትዕቢተኞችና ሀጢአተኞች ሀጢአትን የሚሰሩ ሁሉ ገለባ ይሆናሉ ነው የሚለው በፊቱ እሳት ይነዳል በሚነደው እሳት ፊት ትቢትን የሚናገሩ ትቢትን የሚሰሩ ሀጢአትን ገንዘብ ያደረጉ ከእውነተኛ አባታቸው ተለይተው በመከራና በኃጢአት ውስጥ የሚኖሩ የእግዚአብሔርን ነገር የማይሰሙ ገለባ የሆናሉ ነው የሚላል ሌላው እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል ክብሩም ሰማያትን ይከርኗል ምስጋናው ምድርን ሞልቷል እያለ ነቢያት ደቂቀ ነቢያት ጌታ እንደሚመጣ አስቀድሞ ተናግሯል የሚመጣው ለፍርድ እንደሆነ ማለት ነው ሌላው በትንቢተ በዚህ በራይ መጽሐፍ ላይ ስናነብ ራይ ምዕራፍ አንድ ቁጥር ስድስት ላይ ስንመለከት እንዲህ የሚል እግዚአብሔርን ቃል እናያለን ለወደድን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ካለ በኋላ እነሆ ከደመና ጋር ይመጣል አይንም ሁሉ የወጉትም ያዩታል የምድርም ወገኖች ሁሉ ስለ እርሱ ዋይ ይላሉ አሁን አሜን ይላል የወጉት ሁሉ ያዩታል የተፉበት ያዩታል ወገኖች የተሳለቁበት ያዩታል እግዚአብሔር ይመጣል ግልጥ ሆኖ ይመጣል ልክ ሰይድ እንዳየ ነው ሁሉ እንዲሁም ደግሞ ይመጣል ለዚህ ነው ወንጌላዊው ቅዱስ ሉቃስ እንዲህ ብሎ የተናገረው የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለ ቆማችኋል ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው ነው የሚለው መላእክቱ ሐዋርያቱ ትኩር ብለው ሲያርግ ሲመለከቱት በርቀት ሲሄድ ሲያዩት ለምን ትኩር ብላችሁ ወደ ሰማይ ታያላችሁ ሲሄድ እንዳያችሁት እንዲሁ ደግሞ ይመጣል ብሎ የሚያጽናና ቃሉን እነዚህ ሁለት መላእክት ለሐዋርያ ተነገሩ ሐዋርያት ይህንን ቃል ተቀብለው ነው ወደ ነበሩበት ወደ ሰገነት ወጥተው በጸሎት አንድ ልብ ተናጋሪ አንድ ቃል ነጋሪ አንድ ልብ መካሪ ሆነው በአንድ ቃል በአንድ ልብ ወደ እግዚአብሔር ሲጸልዩ የነበሩት የጸሎታቸው አንድ የሆናቸው ምስጢር ፍሬው የሚያጽናናውን የእግዚአብሔርን መንፈስ ቅዱስ መቀበላቸውን በዓለም ዳርቻ ሁሉ ዞሮ የእግዚአብሔርን ቃል ያስተምሩ ዘንድ አጽናኝ ሆነው የነገራቸው ይመጣል የነገርኳቸውን ያሳስባቸዋል ብሎ በዮሐንስ ወንጌል በምዕራፍ 14 ቁጥር 25 ላይ የነገራቸውን ጌታ ኢየሱስ ክርስቶስን የተስፋውን ቃል አንድ ልብ ስለሆኑ መቀበል ችለዋል ማለት ነው። ስለዚህ የእግዚአብሔር ልጆች እኛም ዛሬ አንድ ልብ በመሆን አንድ ቃል ተናጋሪ በመሆን ጌታ ኢየሱስ ክርስቶስ ሲመጣ ለፍርድ ትል ወደማይጠፋበት ትሉ ወደማያንቀላፋበት ወደ ዘላለም እሳት እንዳንጣል ዛሬ ወደ ነፍሳችን ጠባቂ ወደ ነፍሳችን እረኛ መቅረብ ይገባናልና ሴድ እንዳያየነው ሁሉ ሴድ እንዳዩት ዳግመኛ ለፍርድ ይመጣል አሁን ጌታ ኢየሱስ ክርስቶስ ቶሎና ብለን በሚያልፈው ዓለም እየኖርን የማታልፈውን የእግዚአብሔርን መንግስት የምንናፍቅ እንድንሆን አምላካችን እግዚአብሔር ይርዳን ወደ እኛም ደግሞ ተመልሶ የሚመጣው ጌታ ኢየሱስ ክርስቶስ ሲመጣ ይዘን ባባውን ዝንጣፊ ይዘን ነጩን ተጎናጽፈን ከምድር ከፍ ከሰማይ ዝቅ ብለን እርሱን በክብር መቀበል እንድንችል አምላካችን እግዚአብሔር ይርዳን በድጋሚ እንኳን ለእርገቱ በሰላም በፍቅር ጠብቆ አደረሰን በጸንተን በሃይማኖታችን እግዚአብሔርን እያከበር እንድንኖር ቅዱስ አምላክ እግዚአብሔር ይርዳን የቅዱሳን ጸሎት ከሁላችን ጋር ይሁን ወስባት ለእግዚአብሔር ይቆየል